በባለፈው ስለ መሰረታዊ የግራፊክስ ዲዛይን ትምህርት ሰፋ ባለ መልኩ ማብራሪያ ለመስጠት ሞክሬያለሁ። ጠቅለል ባለ መልኩ ግራፊክ ዲዛይን ምስሎችን፣ ቃላቶችን፣ ስዕሎችን እንዲሁም የተለያዩ ቅርጻ ቅርጾችን አንድ ላይ በማገጣጠም መረጃዎችን የምናስተላልፍበት ትልቁ ቴክኒክ ነው ማለት ነው። በዛሬ ዕለት የምናየው ደግሞ ስለ ታይፕስ ኦፍ ግራፊክስ ዲዛይን ነው የምናየው። ስለዚህ ስንት አይነት የግራፊክስ ዲዛይኖች አሉ ብለን ለማየት ወይም ደግሞ ጥናት ለማድረግ ሞክሬያለሁ። የግራፊክ ዲዛይን አይነቶች በርከት ያሉ ናቸው። ቁጥራቸው ይሄንን ነው ብለን መወሰን አንችልም። የስዕላዊ የንድፍ አይነቶች ወይም ታይፕስ ኦፍ ግራፊክስ ከምንለው የመጀመሪያው የምናደርገው ሞሽን ዲዛይን የምንለው ነው። ይህ ሞሽን ዲዛይን የምንለው እንቅስቃሴ ለመፍጠር ስዕላዊ አካላቶችን፣ ጽሁፎችን፣ ቀለሞችን እና ቅርጾችን በመጠቀም በጊዜ ውስጥና በቦታ ላይ እንዲንቀሳቀሱ በማድረግ መልእክትን የምናስተላልፍበት አንደኛው የጥበብ መንገድ ነው። የዚህ የሞሽን ግራፊክስ ዲዛይን ተግባራዊ የምናደርግባቸው ቦታዎች ብዙውን ጊዜ በቲቪ እናስተውላለን፣ በዌብሳይቶቻችን እናስተውላለን። ኢንትሮ ማለት ለአንድ ሚዲያ ወይም ደግሞ ለአንድ ዶክመንተሪ ወይም ደግሞ ለአንድ ዜና መግቢያ የሚዘጋጅ የመግቢያ ትራንዚሽን ነው ወይም ደግሞ መግቢያ የምንለው ማለት ነው። ሌላኛው ተግባራዊ የምናደርግበት ቦታ ታይትል ስክሪንስ ኤንድ ኢንድ ክሬዲትስ ወይም ደግሞ የፊልም መግቢያ ላይ የሚዘጋጁ ታይትሎች፣ ፊልሙን የሚሰሩልን ተዋናያኖች የእነሱን ስም መጀመሪያ ላይ ልናስገባ እንችላለን። መጨረሻ ላይ ደግሞ ኢንድ ክሬዲት የምንለው እዛ ላይ የተሳተፉ አካላት እና ምስጋና የምንሰጥበትና የእነሱን ስም እዛ ላይ የምናሰፍርበት ኢንድ ክሬዲት እንለዋለን። ሌላኛው አኒሜትድ ሎጎ ወይም ደግሞ ሎጎችን እንቅስቃሴ ልንሰራበት እንችላለን። ሌላኛው ፕሬዘንቴሽንስ፣ ለተለያዩ ፕሬዘንቴሽን ለሪሰርች ሊሆን ይችላል። ሪሰርች ሰርተን እሱን ፕሬዘንት ለማድረግ ሞሽን ግራፊክስ ልንጠቀም እንችላለን ፕሬዘንት ለማድረግ። ሌላኛው ኤክስፕሌረር ወይም ደግሞ ለማብራሪያነት ወይም ደግሞ ለትምህርት ለኤዱኬሽን ለትምህርት እና ለማብራሪያነት ልንጠቀምበት እንችላለን። ለዌብሳይቶቻችን ልንጠቀም እንችላለን። አፕሊኬሽን ዲቨሎፕ ልናደርግበት እንችላለን። ሌላኛው ቪዲዮ ጌም እና ጊፍቶችን ልናዘጋጅበት ወይም ደግሞ እዛ ላይ ልናያቸው እንችላለን ማለት ነው። አሁን ደግሞ የምናየው ታይፕስ ኦፍ ግራፊክስ ዲዛይን ከምንለው ውስጥ ብራንዲንግ ዲዛይን የምንለው ነው። ብራንዲንግ ዲዛይን የምንለው አንድ ድርጅት ከሌላው ድርጅት ለመለየት የራሱ የሆነ ምስላዊ ገጽታ ይኖረዋል። እሱን ገጽታ ለመለየት የሚዘጋጅ የዲዛይን አይነት ነው። ስለዚህ ይህ ብራንዲንግ ዲዛይን ሊያካትታቸው የሚችላቸውን ነገሮች ብራንዲንግ ኔም፣ ሎጎ ሊያስፈልገው ይችላል። ከለር፣ ታይፖግራፊ፣ የአጻጻፍ ጋይድላይን፣ ፎቶግራፊ ሊሆን ይችላል፣ ኢሉስትሬሽን ሊሆን ይችላል። ስለዚህ እነዚህ ብራንዲንግ ዲዛይን የሚያካትታቸው ጠቅለል ባለ መልኩ እነዚህን ይመስላል ማለት ነው። ሌላኛውና ሶስተኛው የግራፊክስ ዲዛይን አይነት ወይም ደግሞ ታይፕስ ኦፍ ግራፊክ ዲዛይን የምንለው ፕሮዳክት ዲዛይን የምንለው ነው። ወይም ደግሞ የማሸጊያ ንድፍ፣ የተለያዩ ድርጅቶች ለሚያመርቱት ምርት ማሸጊያነት የሚውል የንድፍ አይነት ነው። አራተኛው የግራፊክስ ዲዛይን አይነት ፕሪንቲንግ ዲዛይን ይባላል። ወይም ደግሞ የህትመት ዲዛይን የምንለው ነው። ለህትመት በተዘጋጀ መልኩ በተጨባጭ ገጽታ ላይ ታትሞ ውበት ባለው መልኩ ንድፍ ተሰርቶለት ለተመልካቾች መረጃን የምናስተላልፍበት ሌላኛው መንገድ ነው። ይሄ ፕሪንት ዲዛይን የምንለው አብዛኛውን ጊዜ በእኛ ሀገር ብዙ ማተሚያ ቤቶች ላይ ስላለ ብዙዎቻችን እናውቀዋለን። ምን ላይ ሊሰራ ይችላል ይሄን ብለን ወይም ደግሞ ምን ቦታ ላይ ነው ልናየው የሚችለው ካላችሁ ወይም አፕሊኬብል ኤሪያ የትኛው ነው ካል ፍላየሮች፣ ብሮሸሮች፣ ቢልቦርዶች፣ ስቲከሮች፣ ስቴሽነሪ ሴትስ፣ ቲሸርት ልብሶቻችን ላይ እና የተለያዩ ፕሮዳክቶች ላይ ልናይ እንችላለን ማለት ነው። አምስተኛው ዌብሳይት ዲዛይን ነው። የድረገጽ ንድፍ የተለያዩ ምስሎችን፣ ቃላቶችን፣ ቅርጾችን፣ ቀለሞችን አንድ ላይ በማዛመድ ወይም በማስማማት ሳቢ ወይም ማራኪ፣ ቀላልና ይዘቱን የጠበቀ አድርገን የምንሰራው የንድፍ አይነት ነው። ስድስተኛው የግራፊክ ዲዛይን አይነት የህትመት ንድፍ የምንለው ነው። ከፕሪንት ዲዛይን ጋር ተቀራራቢነት አለው። ልዩነቱ ግን ይሄ ፐብሊሽንግ ዲዛይን የሚለው ጥንታዊ የሆነ የንድፍ አይነት ሲሆን ለረጅም ጊዜ መግባቢያ የነበረ ነው። እንግዲህ ከፕሪንት ዲዛይን የሚለየው ይሄኛው ከረጅም ዓመት ወይም ደግሞ ጥንታዊ ነው። ረጅም ዓመት ስንግባባበትና ስንጠቀምበት የነበረ ነው። ለምሳሌ ያክል አፕሊኬብል ኤሪያ የምንለው ወይም ደግሞ ለምሳሌ ያክል ምን ላይ እንጠቀምበት ነበር ካላችሁ ኒውስሌተርስ፣
ዳይሬክቶሪስ፣ አኑዋል ሪፖርትስ አመታዊ ሪፖርት የምናሳውቅበት፣ መጋዘንስ፣ ካታሎግስ እነዚህ ቦታዎች ላይ የምንጠቀምበት ወይም ደግሞ እንጠቀምበታለን ማለት ነው። ሰባተኛው የግራፊክስ ዲዛይን አይነት ኤንቫይሮንመንታል ዲዛይን የምንለው ነው። ይህ ኤንቫይሮንመንታል ዲዛይን የምንለው በቅርብ ጊዜ እየተለመደ የመጣ የዲዛይን አይነት ሲሆን ቦታዎችን በይበልጥ አይረሴነትና መረጃ በመስጠት በሰዎች አይምሮ ውስጥ አሻራ አስቀምጠን የምናልፍበት ጥሩ የሆነ የግራፊክስ አሰራር ቴክኒክ ነው ማለት ነው። እንግዲህ የምንጠቀምባቸው ቦታዎችም ብዙ ህዝብ የሚሰበሰብበት አካባቢ ላይ እዛ አካባቢ ያለውን ኤንቫይሮንመንቱ በሙሉ ወጥ በሆነ ዲዛይን የምንሰራበት ቴክኒክ ነው። ስታዲየም አካባቢ ሊሆን ይችላል፣ ኦፊስ ወይም ደግሞ ቢሮዎቻችን አካባቢ ሊሆን ይችላል፣ ኤግዚቢሽን ሲዘጋጅ እዛ ኤግዚቢሽን አካባቢ ሊሆን ይችላል። ሌላኛው የመደብር ውስጥ የተለያዩ ሱፐር ማርኬቶች ውስጥ ኢቨንቶች ስናዘጋጅ እነዚህ ሙዚካል ኢቨንትስ የተለያዩ ስብሰባዎች እነሱ ላይ ወይም ደግሞ እነዚህ ቦታዎች ላይ አካባቢውን ቆንጆ አድርገን አስውበን ለተመልካች የምናቀርብበት የንድፍ አይነት ነው ማለት ነው ጠቅለል ሲል። ስምንተኛው የግራፊክስ አይነት ኢንፎግራፊክስ እንለዋለን። ይህ ኢንፎግራፊክስ በሞሽን ግራፊክስ ልንገልጸው እንችላለን። ኖርማል ሲምፕል በሆነ ዲዛይን ልንገልጸው እንችላለን። ኢንፎግራፊክስ ማለት መረጃዎችን በቃላት፣ በስዕል፣ በስዕል ፎቶና ቁጥሮችን በመቀላቀል በቻርት መልኩ፣ በግራፍ መልኩ በእነዚህ መረጃዎችን የምናስተላልፍበት ቴክኒክ ነው ማለት ነው። ይህ አፕሊኬብል ኤሪያው የት አካባቢ ነው ካላችሁ፣ አንደኛው ኢኮኖሚክ የሆኑ ቻርቶች ኢኮኖሚካል ግሮዝ የምናሳይበት ኢኮኖሚ ቦታዎች ላይ የምንጠቀምበት፣ ፋይናንሻል ትሬድ ላይ እነዚህ ቦታ ልንጠቀምበት እንችላለን ማለት ነው። ጠቅለል ስናደርገው ዛሬ ያየናቸው የግራፊክስ ዲዛይን አይነቶችን ሲሆን በ8 ከፍለን አንድ ባንድ ለማየት ሞክረናል። በቀጣይ ክፍል ደግሞ ስለ ኤሌመንትስ ኦፍ ግራፊክስ ዲዛይን የሚባሉትን ይዤላችሁ እመጣለሁ ማለት ነው። ኮርሱን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ሰናይ ጊዜ